ሰላም ጤና ይስጥልን ክብራትና ክብራን በመላው ዓለም የምትገኙ የቻናላችን ቤተሰቦች ሰበር ዜናዎችን ይዘን መተናል እስከ ፍጻሜው አብራችሁን ቆዩ። በሸዋ ደራ ሙማገዶ ቀበሌ የሚኖሩ አማራዎች ባሸባሪው ኦነግ ሸኔ የወረራ ጥቃት ተከፈተባቸው። በሸዋ ደራ ሙጋ ቀበሌ የሚኖሩ አማራዎች መጋቢት 26 2014 ከነጋት ጀምሮ ባሸባሪው ኦነግ ሸኔ የወረራ ጥቃት የተከፈተባቸው መሆኑን አማራ ሚዲያ ማዕከል ዘግቧል። ተደጋጋሚ ጥቃት እየተፈጸመበት ያለው በሸዋ ደራና አካባቢው መጋቢት 26 ቀን 2014 ዓመተ ምህረት ገንዶ ቀበሌ ልዩ ስሙ ቾ በተባለ አካባቢ በቡድን መሳሪያ የታገዘ ጦርነት በይፋ የተከፈተበት መሆኑንና በርካታ ሴቶች ማገቱን ገልጿል። ያካቢው ምንሾችና ህፃናትን ለመታደግና ወራሪውን ለመቀልበስ የታገሉ ሲሆን ከሰው ኃይልና ከገባታ አቋያ ምጥጥን የታየበት አለመሆኑንም ጠቁመዋል። አሙጋ ገንዶ ቀበሌ ከገንዶ መስቀል ይልቅ ለሲጥራ ቅርብ ነው። በመርሃቤቴ ድንበር ወንጭ ወንዝ አካባቢ እንደሚገኝም ተናግሯል። ከቦታው ድረስ በስልክ ያደረግነውን ቆይታ እንድትከታተሉን ጋብዛለን። መልካም ጊዜ ይሁንላችሁ። እኔ ምንጃር ከንኮራ ወረዳ ሙራቤት ቀበሌ አውራ ጎዳና ነው ከተማ ነኝ። እኔ ስማን ማህሙድ ይባላል። የተፈጠረው ያው መጋቢት 22 ነው። ተፈንታል ሚሊሻ ነው የሚባል ሰራዊት ወደ ወለንጭቲ ሲሄድ ያው እንደሚታወቀው የኛ ቦታ የጅቡቲ መስመር ነው። ያው የተለያየ ሰራዊትም ይሁን ሌላ አካል ያልፈበታል። ጠዋት ወደ 4 ሰዓት አካባቢ ላይ ያው ሰራዊት የተባለው ወደ ወለንጭቲ ያለፈ ልክ 8 ሰዓት ወይም 7:30 በሚሆንበት አካባቢ ሰዓት ኃይል ጨምሮ እንደገና በሁለት አይሱዙ በሁለት ፒካፕ እና አንድ አምቡላንስ ጨምረው ነው የመጡት። እንደመጡ ልክ ከተማው ላይ እንደገቡ መትረየስ ግራና ቀኝ አጥምደዋል። ሌላው ክላሽ መሳሪያ ግራና ቀኝ በቃ አጠቃላይ ከተማው ላይ ተኩስ በመክፈት ያው ያልተመታ ቤት የለም። ቡና እየጠጡ ሁለት ፌደራል ፖሊሶች አንድ ሞተ አንድ ተመታ። እንደገና ጫት የሚቅሙ ልጆች ወደ 7-6 ልጆች ተመቱብን። ከዛ በኋላ ከተማው የጥይት አጎዳ የጥይት ዝናብ ይወርድበት ጀመር። ያ በመሆኑ ያው ከተማው ላይ ያለው ሚኒሻ ያንን ወራሪና ወይም አሸባሪ በመከላከልና በመፋለም ያው በቁጥጥር ስር አውሎታል። ስለዚህ እንደ ጥቃቱ ያው እኛ ሞተብንም ተመታብንም ብለን አናወራም። የመጣው ያው ሁሉንም ጨርሶ ለመሄድ የነበረ ስለነበር ከጌታ ጋራ ያው እኛ ላይ ቀለል ያለ ጉዳት ደርሶ እኛ ግን እንዳሰቡት ሳይሆን ሴራቸው የከሸፈበት እና የተቀለበሰበት ሁኔታ ነው ያለው። ብዛታቸው ምን ያክል ይሆናል? ብዛታቸው ያው ከኦሮሚያ ክልል እንደተገለጸው 130 ምናምን ሚኒሻ ነው ላክን የሚለው። እንደተባለውም ከዛ የሚያንስ አይደለም። ሁለት አይሱዙ ሙሉ ነው፣ ፒካፑም ሁለቱም ሙሉ ነው። ያው መትረየስ ሁለቱ አይሱዙ ላይ ተቀምጧል። በአምቡላንስ ጥይት፣ በቂ ጥይት፣ በቦርሳ፣ በካዝና የተለያየ እንትኖች በቃ እንዳለ ያው ዝግጅቱ በደንብ ተዘጋጅተው የመጡበት ሁኔታ ነበር ያለው። ዞሮ 8:30 አካባቢ የተጀመረ ቀን 12:30 ምናምን በሚሆንበት ያው ተጠናቋል ማለት ነው። ኦነግ ነው የገባው ወይስ ማን ነው የገባው? እኛ ያው ወቅቱ የሚያሰጋው ኦነግ ሸኔ በሚል ነው። እነሱ ግን ያው ሚሊሻ ነው የሚሉት። ይሄ ግን ማፊያ ቡድን ነው ብዬ ነው የማስቀምጠው። ምክንያቱም ያው በባለ ሀብት የሚረዳ የኦሮሚያ ባለሀብት የሆነ በረሽን የሚደግፈው
አድርግ የተባለውን የሚያደርግ ከሄድና ይሄን አድርግ የተባለ የሚያደርግ ነው። በአሮራ አካባቢ ላይ የከረዩ ሽማግሌዎች የተሰበሰቡበት 14ቱን አንድ ቦታ ነው ምሽት ያረጋቸው ይሄ ቡድን ማለት ነው። የተወሰደው እርምጃ አግባብ አይደለም በሚል ለሟች ቤተሰቦች ካሳ የተከፈለበት ሁኔታ ሁሉ አለ። ከዛ በመቀጠል አሁን በቅርብ ቢያንስ 20 ቀን ወይም ወር ቢሆነው እዛው ፈንታለ ወረዳ አልቢ አካባቢ ላይ ኳስ እየተከታተሉ ቴሌቪዥን የሚያዩ ልጆች ወደ 14 15 ልጆች አንድ ቤት ውስጥ ነው ምሽት ያረጋቸው ይሄው ቡድን ማለት ነው። ስለዚህ ያን የለመደ ቡድን እንደገና ወደኛ ክልል ገብቶ ከተማችን ላይ ግራና ቀኝ መትረጌስ አጥምዶ በተኩስ በመክፈት ያው የተወሰነ ጉዳት ቢደርስም እንትን በቁጥጥር ስር የዋለበት ሁኔታ ነው ያለው እና ሚኒሻችንን ልታደንቁልን ይገባል። እሺ፣ የአካባቢ የጸጥታ ኃላፊዎች ምን እርምጃ ወሰዱ? የአካባቢ የጸጥታ ኃላፊዎች ያው በወቅቱ ፌዴራል ፖሊስ ነው ያለው። ፌዴራል ፖሊስም በሁኔታው የተደናገጠ ነው ይመስለው። ያው ድንገታዊ ይከሰታል ብለው ያልጠበቁት ሁኔታ በዚህ በጅቡቲ መስመር ላይ ይህን አይነት ችግር በመፈጠሩ ያው የተወሰነ የተደናገጠ አይነት ነገር ነው የሚመስለኝ። በዛ ሰዓት ግን ያው የኛ ሚኒሻ ቀድሞ ከህዝብ ፊት መውደቅም ስላለበት መጀመሪያም ቃል የገባው ስለሆነ ከህዝብ ፊት ተፋልሞ ያው ጥቃቱን የቀለበሰበት እና መስዋዕትም የከፈለበት ሁኔታ ነው ያለው። አንድ ሚኒሻ ተሰውቶብናል። ወደ 7 የሚሆኑ ቆስለውብናል። ዞሮ እንደ ጥቃቱ ይሄ ነው ጉዳታችን ብቻ ብለን የምናወራው አይደለም። እኛ አካባቢ ያው የሚኖረው ሁለት ሃይማኖት ተከታይ ነው። አንዱ ኦርቶዶክስ እና ሙስሊም ሃይማኖት ተከታይ ነው። አካባቢያችን የጸሎት አካባቢ ነው። ሙስሊሙም ክርስቲያኑም ጸሎት ያደርጋል። ያ ጸሎት ነው ሁኔታውን የቀለበሰው እንጂ የኛ አቅም አይደለም። ከነሱ የሞተ ወይም የተማረከ አለ? የተማረከ የለም። የሞተ ግን ወደ 28 አካባቢ እና ያለው ጦር መሳሪያ 2 ፒካፕ እና 2 አይሱዙ አንደኛው ተመቶ ሲሄድ አንደኛው እዚሁ የቀረበት እንደገና አንድ አምቡላንስ እዚሁ የቀረበት እስካሁንም ባለቤት የሌለው መሆኑን የሚያሳየው መኪና ቀረብኝ ብሎ የጠየቀና የመጣ አካል የለም። አሁን ያለበት የጸጥታ ሁኔታ ምን ይመስላል? በምን አይነት ዝግጅት ላይ ትገኛላችሁ እናንተ? እኛ ምንሻው ያው ቁርጠኝነት ውስጥ አስገብቶናል። የኦሮሚያ ክልል ርዕሰ መስተዳደር ራሱ የሰጠው መግለጫ እንደገና እኛን እንድንጠነቀቅ ወይም ቆርጠን እንድንጠብቅ ያደረገን መግለጫ ነው። በማይገባው ቦታ የኔ ነች ብሎ በእኔ ወረዳ ውስጥ ነች ብሎ የሰጠው መግለጫ ኮን ብሎ ያን ነገር ልኮ ያስፈጠረብህ ነገር የሚያስመስል ስለሆነ እኛ ያው እንደገና እንድንጠነቀቅና የበለጠ እንድንዘጋጅ አድርጎናል። በጣም አሪፍ። ለህዝቡ የምታስተላልፈው መልእክት አለ? እኔ የማስተላልፈው በተለይ በኦሮሚያ ውስጥ የሚኖሩ ወንድሞቻችንና እህቶቻችን በዚህ አሁን ተመታ በሚባለው ቡድን ምንም አይነት ጥቃት የደረሰበት በራሱ ችግር እንጂ እኛ ሄደን ያደረስነው ችግር አይደለም። ይሄ ማፊያ ደግሞ እነሱም ጋር ይገላል፣ እኛም ጋር ይገላል። አላማው ምን እንደሆነ ስላልታወቀ እውነታውን መሬት ወርዶ አስፈላጊ ከሆነ እኛ ጋር ድረስ በመምጣት የደረሰውን ጉዳትና የተፈጠረውን ችግር በአይን ማየት ስለሚቻል ተረጋግቶ ኦሮሞን እንዲህ አደረገ አማራ ብሎ ከማውራት ይልቅ ቦታው ላይ መጥቶ እውነታውን ማየት ነው። ለእነሱም ለእኛም የሚጠቅም ቡድን አይደለም ይሄ ቡድን። አርግ እየተባለ ማንም ባላየናቸው የሚያደርግ ስለሆነ በደንብ ውስጡን አጥርቶ መጥቶ እውነታውን ማየትና ተረጋግቶ እውነቱን ማጣራት ይሻላል ብዬ ነው መልእክቴን ማስተላለፍ። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።